ከሰሞኑ በአራቱም አቅጣጫ የተባባሰውን አማራ የአማራ ክልሉን ግጭት ተከትሎ ፋኖ ዘመነ ካሴ ዘምታውን ሰብሯል የፋኖ ታጣቂ ቡድን የማጥቃስ እንቅስቃሴ መጀመሩን በይፋ ገልጿል ለረጅም ወራስ ደብዛው ጠፍቶ የከረመው የፋኖ መሪ እንደሆነ የሚነገርለት ዘመነ ካሴ ካልታወቀ ቦታ ሆኖ ዘምታውን ሰብሯል ዘመነ ባሰራጨው አጭር ቪዲዮ በተለያዩ አካባቢ ያሉ የፋኖ አባላት ማጥቃትና መልሶ ማጥቃት ይጀምሩ ሲል ትእዛዝ ሰጥቷል ፋኖ ማጥቃት መጀመሩን ከገለጸ በኋላ በበርካታ የአማራ ክልል አካባቢዎች ላይ ከባድ ውጊያ እየተደረገ ነው በሸዋ እነዋሪ የጨበጣ ውጊያ ሲካሄድ በጎንደርና ጎጃም ደግሞ የሞት ሽረት ሆኗል ታዲያ በዚህ መሃል በላሊበላ ስለነበረው የሰሞኑ ውጊያ አንድ ጥብቅ መረጃ ወጥቷል በአለም ቅርጽነት የተመዘገበው የላሊበላ አብያተ ክርስቲያናት በሰሞኑ ውጊያ ጉዳት ሳይደርስበት አልቀረም ተብሏል ነገሩ ከባድ ቁጣ እንቀስቅሷል ወዲያ ደግሞ ከወደት ትግራይ በተሰማ አንድ ጥብቅ መረጃ በሰሜኑ ጦርነት ወቅት አዋሽ አርባ የታሰሩ የትግራይ የጦር መኮንኖች መፈታታቸው ሲሰማ የጦር መኮንኖች ተመልሰው ወደ ሰራዊቱ ይገባሉ ወይስ የትግራይን የጸጥታ አካላት ይቀላቀላሉ የሚለው ተጠባቂ ሆኗል ሆኖም ግን አንዳንዶች አሁን በአማራ ክልል የተቀሰቀሰውን ውጊያ በማንሳት የአገር መከላከያ ሰራዊት ሊቀላቀሉ ይችላሉ የሚል ግምታቸውን እየሰጡ ይገኛል እነዚህና ሌሎች መረጃዎች በጥንቅራችን ተካተዋል ሰላምና ጤና በያላችሁበት የአለም ዳርቻ ይሁንላችሁ የተወደዳችሁ የአንድ ሀፍታ ቤተሰቦች ከአንድ ሀፍታ ለአሁን የተሰሙ አሁናዊና ወቅታዊ ጥብቅ መረጃዎችን አጠናቅረን ወደ እናንተ መተናል እንደ ሁልጊዜ እስከ መረጃዎቻችን ፍጻሜ ድረስ አብራችሁ እንድትቆዩ ግብዣችን ነው ወደ መረጃዎቹ እንለፍ ህዋትን ልክ እንዳስገባ ነው ፋኖንም በጭር ጊዜ ልክ እናስገባዋለን በሚል ስሌት የተጀመረው የአማራ ክልሉ ግጭት እጅጉን ተባብሶ ቀጥሏል የአማራ ክልሉ የመከላከያና የፋኖ ውጊያ በጠነከረበት በዚህ ወቅት ታዲያ ፋኖ ዘመነካሴ ዝምታውን ሰብሯል በሰሜን ሸዋ ጎንደርና ወሎ በትናንትና ሁለት ከባድ ውጊያ ሲደረግ የነበር ሲሆን በላሊበላ ስለነበረው ውጊያ የወጣው መረጃ ግን ትልቅ ትኩረት ስቧል በዓለም ቅርጽነት የተመዘገበው የላሊበላ አብያተ ክርስቲያናት በሰሞኑ ውጊያ ጉዳት ሳይደርስበት አልቀረም ተብሏል ነገሩ ከባድ ቁጣን በአማራ ክልል ሰሜን ሸዋ ዞን በላሊበላ እና በአካባቢው ሰሞኑን በነበረው ጦርነት የከባድ ጦር መሳሪያ ተኩስን ንዝረት በአካባቢው ባሉ ታሪካዊ ቅርሶች ላይ ጉዳት ሊያደርስ እንደሚችል ነዋሪዎች ተናግረዋል ጉዳዩ በባለሙያ እንዲረጋገጥም ነዋሪዎች እየጠየቁ ይገኛል ባለፈው ማክሰኞ ና ሮብ በላሊበላ ከተማ በተለይም ብልብላ ጎርጊስ አካባቢ የነበሩ ጦርነቶች የከባድ መሳሪያ ድምጾች ንዝረት በአካባቢው ያሉ ታሪካዊ ቅርሶችን ሳይጎዳ እንደማይቀር ነው ነዋሪዎች የገለጹት አንድ የላሊበላ ከተማ የቱሪዝም ባለሙያ ለዶቼቨለ እንደተናገሩት ከባድ መሳሪያዎች ከላሊበላ ከተማ ወደ ብልብላ ጊዮርጊስ ሲተኮሱ ስለነበር በላሊበላ ከተማ የሚገኙት የቅዱስ ላሊበላ አብያተ ክርስቲያናት በነበረው ከፍተኛ ንዝረት ጉዳት ሊደርስባቸው እንደሚችል ተናግረዋል ከላሊበላ ከተማ 32 ኪሎ ሜትር ላይ በሚገኘው ብልብላ ጊዮርጊስ ቤተ ክርስቲያን አካባቢ በወደቁ የከባድ መሳሪያ ድምፅ ንዝረት በቤተ ክርስቲያኑ ላይ ጉዳቶች ሊደርሱ እንደሚችሉ አንድ የቤተክርስቲያኒቱ ክርስቲያኒቱ አገልጋይ ለዶች ቬሌ ዘጋቢ ተናግረዋል ጉዳዩ በባለሙያ እንዲጠና የጠየቁት አገልጋዩ በነበረው ንዝረት ቀደም ሲል ጉዳት የነበረበት የቤተ ክርስቲያን ክርስቲያኑ ክፍል የተወሰነ ተጨማሪ ጉዳት ሳይደርስበት አይቀርም ብለዋል የቱሪዝም ባለሙያው ስለ ብልብላ ጊዮርጊስ ቤተክርስቲያን ሁኔታ መረጃ እንደደረሳቸው ያመላከቱ ሲሆን ሆኖም ግን ሄዶ ሁኔታውን ለማጣራት አሁን ያለው ነባራዊ ሁኔታ አስቸጋሪ እንደሆነ ነው የገለጹት በአሁኑ ወቅት በአማራ ክልል በሁሉም አቅጣጫ ውጊያ እየተደረገ ሲሆን በአንዳንድ አካባቢዎች ደግሞ ሊፈነዳ ዳያኮበኮበ ውጥረት ነግሷል በእነዚህ አካባቢዎች ታዲያ በማንኛቸውም ጊዜ ውጊያ ሊቀሰቀስ እንደሚችል በርካቶች ስጋታቸውን እየገለጹ ነው ይህ እየተሰጋ ባለበት ወቅት ደግሞ ለረጅም ወር ከሚዲያ የራቀው ፋኖ ዘመነ ካሴ ዝምታውን ሰብሮ ተከስቷል ዘመነ ፋኖ ማጥቃት እንዲጀምር ትእዛዝ የሰጠ ሲሆን የዓለም አቀፉ ማህበረሰብም የፋኖን ትግልና እንቅስቃሴ እንዲደግፍ ጥሪውን አሰምቷል ከፋኖ ዘመነ ካሴ ጥሪና ትእዛዝ በኋላ በበርካታ የአማራ ክልል አካባቢዎች ያለው ውጊያ ቀጥሏል በተለይም ከሰሞኑ ከባድ ውጊያ ሲካሄድባቸው በነበሩ የምዕራብና ምስራ ጎጃም አካባቢዎች ላይ ተኩሱ ጋፕ ቢልም በሌሎች የክልሉ አካባቢዎች ግን ውጊያውም ውጥረቱም ተባብሶ ቀጥሏል ዚህም በደቡብ ወሎ ደሴና ኮምቦልቻ ከተሞች ወቅታዊ ጉዳይ በሚል ለነገ አስገዳጅ ስብሰባ መጠራቱን ሩሃ ቴሌቪዥን ከምንጮች የሰምቻለው ስችል ዘግባለች ከዚሁ ጋር ተያይዞን በከተማዎቹ ከፋኖ ጋር ግንኙነት አላችሁ በሚል የሚደረገው እሰርና ወከባ ቀጥሏል ብለዋል በኦሮሞ ብሔረሰብ አስተዳደር ዞን በኬሚሴ ከተማ የአማራ ተወላጅ ባል ሀብቶች እንዲሁም በመንግስት ተቋም የሚሰሩ ሰራተኞች እየተመረጡ እየታሰሩ መሆኑን ነው የአካባቢው ነዋሪዎችን ዋቢ በማድረግ ሩሃ ቲቪ የዘገበው በሌላ የክልሉ መረጃ በሰሜን ሸዋ ዞን እነዋሪ ከተማ ልዩ ስሙ ቡር አካባቢ ላይ ውጊ ያለ ሲሆን የመከላከያ ሰራዊቱ ከባድ መሳሪያ መተኮሱ ታውቋል በተመሳሳይ በጎንደር መገጭ ግድብ ተብሎ በሚጠራው አካባቢ በመከላከያ ና በፋኖ መካከል በከባድ መሳሪያ የታገዘ ከፍተኛ ጦርነት ተካሂዷል እንዲሁም በደብረ ማርቆስ ከተማ በሚገኝ አንድ ቤተ ክርስቲያን ውስጥ የመንግስት ወታደሮች በፈጸሙት ጥቃት የቆሎ ተማሪዎች ሳይገደሉ እንዳልቀረ ተዘግቧል የጸጥታ ኃይሎች ወደ ቤተ ክርስቲያን ውስጥ በመግባት እናንተን ፋኖ ናችሁ በሚል ተኩስ እንደከፈቱ ነው የተነገረው በደቡብ ወሎ ዞን ቦረና መካነ ሰላም ከተማ ደግሞ በመከላከያ አምላክ እና በፋኖ መካከል ዩኒቨርሲቲው አካባቢ ትናንት ውጊያ ሲካሄዱሏል በጎንደር እብናት አምቦሜዳ አካባቢ ደግሞ እስከ አመሻሽ የዘለቀ ውጊያ ሲደረጉሏል ውጊያው የተከፈተው ወጣቶች ከእብናት የፋኖ ደጋፊዎች ናቸው በሚል ታስረው ወደ ሌላ ቦታ ሲወሰዱ እነሱን ለማስቆም በተከፈተ ተኩስ ነው ተብሏል ከወደ ትግራይ ወደ ሌላኛው መረጃችን ስናል በሰሜኑ ጦርነት ወቅት አዋሻር አርባ የታሰሩ የትግራይ ጦር መኮንኖች መፈታታቸው ሲሰማ የጦር መኮንኖች ተመልሰው ወደ ሰራዊቱ ይገባሉን ወይስ የትግራይን የጸጥታ አካል ይቀላቀላሉ የሚለው ተጠባቂ ሆኗል ሆኖም ግን አንዳንዶች አሁን በአማራ ክልል የተቀሰቀሰውን ውጊያ በማንሳት የአገር መከላከያ ሰራዊቱን ሊቀላቀሉ ይችላሉ የሚል ግምታቸውን እየሰጡ ነው የትግራይ ጀነራሎችን አስመልክቶ ብልጽግና አዲስ ውሳኔ ሰጥቷል በሰሜኑ ጦርነት ወቅት ለእስር የተዳረጉት የትግራይ ጀነራሎች ትናንት ከእስር ስር ተፈቷል ይህም በነጀነራል ጀነራል ጻድቃን ቤት ፌሽታ የፈጠረ ሲሆን ጀነራሎቹ የተፈቱት በአማራ ክልሉ ውጊያ ለመሳተፍ ይሆናል የሚሉ ጭምጭምታዎች በርክተዋል በአዋሽ 4 ታስረው የቆዩ የትግራይ ተወላጆች የመከላከያ አባላት እንደተፈቱ ነው ቪኦኤ የዘገበው በትግራይ ክልል ከተጀመረው የሰሜን ኢትዮጵያው ጦርነት ጋር በተገናኘ በግንቦት ወር 2013 ላይ ተይዘው ላለፉ ሶስት አመታት አዲስ ራእይ በሚባል ወታደራዊ ማሰልጠኛ ካምፕ ታስረው የቆዩ 32 የትግራይ ተወላጅ የመከላከያ ሰራዊት አባላት ባለፈው ሳምንት እንደተፈቱ ነው የተሰማው ስማቸውን እንዳይጠቀስ የጠየቁ አስተያየት ሰጪዎች ለቪኦኤ እንደተናገሩት አሻርባ አካባቢ ወደሚገኘው ወታደራዊ ማሰልጠኛ ካምፕ ተወስደው ከመከላከያ ሰራዊት ኮብልላቸዋል የሚል ክስ ቀርቦባቸው እንደተፈረደባቸው ገልጸዋል። ታስሮ በቆዩባቸው አመታት የተለያዩ የመብት ጥሰት እንደተፈጸመባቸው አውስተው አሁንም ያለምንም ድጋፍ አውጥተው በትነውናል ብለዋል ክስ ሳይመሰረትባቸው የታሰሩ ቀሪ ስድስት ጓዶቻቸው። በዚያው ካምፕ ውስጥ ለረሃብና ለበሽታ ተጋልጠው እንደሚገኙ ነው ለአሜሪካ ድምጽ የተናገሩት በካምፑ አብረዋቸው ከነበሩ እስረኞች መካከልም የተወሰኑ ተለይተው እንደተወሰዱ እና እስካሁን የት እንዳሉ ነው ያመላከቱት በተለያዩ የኢትዮጵያ አካባቢዎች የታሰሩ የትግራይ ተወላጆችን ሁኔታ እንደሚከታተል የገለጸው ማን ራይትስ ፈርስት የተባለ ኢትዮጵያዊ የመብት ተሟጋሽ ድርጅት በበኩሉ በፕሪቶሪያው የሰላም ስምምነት መሰረት ሁሉም እስረኞች እንዲለቀቁ በድጋሚ ጥሪውን አቅርቧል የትግራይ ክልል ጊዜው አስተዳደርም ቀደም ብሎ እንዳስታወቀው በፕሪቶሪያው በተደረሰው የሰላም ስምምነት መሰረት ካልተፈጸሙት ነገሮች አንዱ እስረኞችን ካለመፍታት ጋር ነው የሚል ነው ስለ ጉዳዩ ከፌዴራል መንግስት ጋር ውልጊዜ ጊዜ ውይይት እንደሚደረግም ጊዜያዊ አስተዳደሩ አክሎ መግለጹ የሚታወስ ነው በመጨረሻ በጄኔቭ እየተደረገ ባለው የተባበሩት መንግስታት ድርጅት የኢትዮጵያ መንግስት ከባድ ተቃውሞ ገጥሞታል ኢትዮፕያ ዓለም አቀፉ የሰብዊ መብቶች ባለሙያዎች ቡድን ያወጣውን ሪፖርት ውድቅ እንደምታደርግም ገልጻለች የሰብዊ መብቶች ጉዳይ እንዲመረምር የተሰየመው ዓለም አቀፉ የሰብዊ መብቶች ባለሙያዎች ቡድን በ54ተኛው የሰብዊ መብቶች ምክር ቤት ስብሰባ ላይ ያቀረበውን ሪፖርት ኢትዮጵያ እንደማትቀበለው በይፋ አስታውቃለች በስዊዘርላንድ ጄኔቫ የፌዴሪ ቋሚ መልእክተኛ አምባሳደር ጸጋ አብከበበው የቀረበውን ሪፖርት ተከትሎ በሰጡት ማብራሪያ ሪፖርቱ ኢትዮጵያ የማትቀበለው ነው ብለዋል የፕሪቶሪ ሰላም ስምነት ከተፈረመ ወዲህ ኢትዮጵያ ሰላም ለማረጋገጥ የሚያስችል ጥረቷን አጠራክራ እንደቀጠለች ነው አምባሳደሩ የገለጹት የተፈጠረውን ልዩነት ለመፍታት የሚያስችል የሰላም አማራጭ መንገድን በመከተል የኢትዮጵያ መንግስት እየሰራ እንደሆነ የሚጠቅሱት አምባሳደሩ ተጠያቂነትን ለማስፈን እየተሰራ ይገኛል ብለዋል በኢትዮጵያ በኩል በርካታ ጥረት ቢደረግም ቡድኑ በአፍሪካ ህብረት አማካኝነት የተካሄደውን የሰላም ማስፈን ሂደትን ጨምሮ እየተሰሩ ያሉ ስራዎችን ለመቀበል ፍላጎት አላማሳየቱን አስረድተዋል እጅግ በጣም አጠያቂ በሆኑ የአሰራር ዘዴዎች እና በጣም ራቅ ካሉ አካባቢዎች በተገኘ መረጃ መሰረት የተጠናከረው የቡርኖ ሪፖርትና ና ግኝት በኢትዮጵያ ውስጥ ያለውን አሁንታዊ የፖለቲካ እድገቶች በእጅጉ ያዛባ ነው ብለውታል ሪፖርቱ በተመድ የሰብዊ መብቶች ከፍተኛ ኮሚሽን እና በኢትዮጵያ የሰብዊ መብት ኮሚሽን ጥምረት የተካሄደውን የምርመራ ውጤትም የተቃረነ ነው ብለዋል መንግስት ለመተባበር ያቀረበውን ጥያቄ ውድቅ ካደረገ በኋላ ቡድኑ ከአቅሙ በላይ በሆኑ ጉዳዮች ላይ ፖለቲካዊ ግምገማ ለማድረግ መምረጡንም ነው አምባሳደሩ ያመላከቱት አለም አቀፍ ተቀባይነት ያላቸው መስፈርቶች የሚያሟሉ ማስረጃዎችን ቡድኑ ማቅረብ እንዳልቻለ የሚገልጹት አምባሳደር ጸጋ ሪፖርቱ በአብዛኛው ወገንተኛ አስተያየቶች ላይ የተመሰረተ ነው ብሏል በማህበራዊ ሚዲያ ላይ የወጡ አሉታዊ ና በአብዛኛው ያልተረጋገጡ አስተያየቶችን ቡድኑ ማስተጋባቱንም አስገንዝበዋል የተወደዳችው የአንድ ሀፍታ ቤተሰቦች ለአሁን ያዝናቸው መረጃዎቻችን እነዚህን ይመስሉ ነበር ሰናይ ቆይታ የተለያዩ የኢትዮጵያ ዜናዎችን ትኩስ መረጃዎችን የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጎን እናመሰግናለን አንድ አፍታ ሚዲያ